عبدك يا رباه لبى واعتمر عبدك يا رباه لبى واعتمر طوف بالبيت العتيق وذكر طوف بالبيت العتيق وذكر طوف بالبيت بسم الله الحمد لله والصلاه والسلام على رسول الله ود وندموت الحج المبرور ምርጥ የሆነው የተስተካከለ የተባለት ሐጅ በሚለው የትምህርት ርዕሳችን እንገኛለን እንሻ ባለፈው ደርሳችን ካነሳናቸው ወሳኝ ነጥቦች ውስጥ ሳንጨርስ ነበረ ያቆምነው። ነው እሱም ሽሩጥ ውጁብልሐጅ ሐጅ ዋጅብ ለመሆኑ መሟላት ያለባቸው ቅድመ ሁኔታዎችን መስፈርቶችን እያየን ነበር ለማስታወስ ያህል አንድ ሰው ሐጅ ዋጅብ እንዲሆንበት አምስት ሸርጦች መሟላት አለባቸው አንደኛው አልእስላም ሙስሊም መሆን አለበት ሁለተኛው አቅል አእምሮ ጤነኛ መሆን አለበት ሙስሊም መሆን አለበት ስንል ካፊር ላይ መሆን የለበትም መስለም አለበትም አእምሮ ጤነኛ መሆን አለበት ስንል እብድ መሆን የለበትም ነው ሶስተኛው ወልብሉ መጠን የደረሰ መሆን አለበት ህፃን ልጅ ላይ ሐጅ ዋጅብ አይሆንም ሐጅ ቢያደርግን ሐጁ ትክክል ነው ለእስላማዊ ሐጅ ግን አይሆንለትም ለአካል መጠን ከደረሰ በኋላ እስላማዊ ግዴታ የሆነ ዋጅ እስላም ሐጅ ለእስላም ማድረግ ይጠበቅበታል ዛሬ ሁለት ሸርጦች እናነሳለን አራተኛው የሐጅ ቅድመ ሁኔታ ሸርጥ ወልሑርየቱ ነፃነት ያለው መሆን አለበት ነፃነት ያለው መሆን አለበት ነፃነት ያለው መሆን አለበት ማለት ባሪያ መሆን የለበትም ባሪያ መሆን የለበትም ባሪያ ላይ ሐጅ ዋጅብ አይደለም አዎ እንደምታውቁት ባሪያ ሁለት ግዴታዎች ይመለከቱታል አንደኛ የአላህ ሐቅ ይመለከተዋል። ሁለተኛ የገዛው ሰውዬ አሳዳሪው ሐቅ አለበት ወጪ አውጥቶበታል ደክሞበታል አፍቶበታል ያም ባሪያም ተቀብሏል በገባው ሁኔታ መሰረት ስለዚህ ይህ ባሪያ ላይ ከአላህ ዘንድ የሚመጡ መመሪያዎች ቀለል ይደረጉለታል እንዳይጨናንቅ እንዳይከብደው አላ መመሪያዎችን ግዴታዎችን አቀልሎለታል ለባሪያ ገዢውንም ባሪያውን የገዛን አካል ስራ ላይ ጫና እንዳያበዛበት እንዲያዝንለት እንዲራራለትን በጣም አስተምሯል ይህም ብቻም አይደለም ከባሪያነቱም ነፃ እንዲያወጣው ብዙ ጥቅሞች ተቀምጧል ባሪያ ነፃ ማውጣት ፈባኢሎቹ ጥቅሞቹ ትርፋቶቹ እጅግ ብዙ ናቸው በተለያየ መልኩ ብቻ ሰዎች ሰውን ባሪያ አድርጎ የመግዛት ሁኔታ እንዲያ እንዲያበቃለት ስላም በተለያየ አቅጣጫ ሰፋ ያለ አስተምሮቶችን አድርጓል ስለዚህ ባሪያ ከባሪያነቱ ነፃ እስከወጣ ድረስ ባለው ህይወቱ ውስጥ አላህን ሲያመልክ የተቀመጡበት የአምልኮ ግዴታዎች ቀለል ያሉበት ሁኔታ አለ አንደኛው ሐጅ ነው ሐጅ ዋጅብ ግዴታ አይሆንበትም ግን ይህ ባሪያ አላህ ወፍቆት በሆነ አጋጣሚ ሐጅ ማድረግ ቢችልና ሐጅ ካደረገ ሐጁ ትክክል ነው ሐጅ ካደረገ ሐጁ ትክክል ነው ምክንያቱም ከዚህ ቀደም ሐጅ እንዳያደርግ ከልክሎት የነበረው ነገር ከአቅል ጋር የተያያዘ ጉዳይ ወይም ከእምነት ጋር የተያያዘ ጉዳይ አይደለም የአሳዳሪውን መብት ከመጠበቅና በሱም ላይ ተጨማሪ ጫና ላለ ማድረግ በሚል እየተደረገ ነው አጁ ላይ ከተገኘ አሳዳሪውን ፈቅዶለታል እሱም ጫና አይለበትም እየተገበረው ነው ስለዚህ በወቅቱ ዋጅ ዋጅብ አይደለም በሱ ላይ ተብሎ የተባለው ግ ስለት አሁን ሁኔታው ተክፊፍ ስለሆነለት ማድረግ ስለቻለ ስለቻለ ሐጁ መቅቡል ይሆንለታል እንደ እስላም ሐጅም ይመዘገብለት ነፃ ከወጣ በኋላ ከባርያነቱ ነፃ ከወጣ በኋላ ዳግም ሐጅ አድርግ ተብሎ አይጠየቅም በፊት ያደረገው ሐጅ በቂ ይሆንለታል አምስተኛው የሐጅ ሸርጥ አልስትጣ መቻል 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 የሚለው መስፈርት ካልተብራራ በስተቀር ግልጽ አይደለም መቻል የሚለው መስፈርት እንደ መመሪያ ተቀምጧል በቁርን በሐዲ አላ በቁርን ወልላ ላ ናሲ ሕጅ ልበይቲ መን ስተጣ ለይ ሰቢላ በሰዎች ላይ አለ ከአላ የመጣ ግዴታ የተጣለ ሐጅ ማድረግ የአላ ቤት ሐጅ ማድረግ አልና በማ ላይ ነው መን ስተጣ የቻለ ሰው يا سو بلوال الله سبحانه وتعالى اه نبيات النبي صلى الله عليه وسلم أركان الإسلام خمسة مستون يا إسلام مع تنسى سيتقسو أمستن يا حج سيتقسو وحج بيت الله وحج بيت الله الحرام لمن استطاع له سبيلا يا الله بيت حج مقصدو مهدنو أقمو تشلو تاو لالو سو بلوال بأقم نو أه عبادة ميدق طبعا صلاة صلاة السجدان صلاة واجب لمهون አቅም አይጠይቅም የሚጠይቀው ሌላ ነገር ነው ምንድ የሚጠይቀው አእምሮ ብቻ ነው የሚጠይቀው አእምሮ ጤንኛ ከሆነ ከዛ ሌሎች ነገሮች ቀላል ናቸው ቆሞ መስገድ አልቻለ ቁጭ ያልቻለ ተጋድሞ በሆነ መልኩ ብቻ መስገድ አለ በአእምሮን እስካልሳት ድረስ ሐጅ ላይ ግን ተጨማሪ ሌላ መቻል ግዴታ ተደርገዋል ይህ መቻል የሚባለው ነገር ሁለት መልክ አለው ወይም ደግሞ ሶስት አድርገን አንደኛው መቻል የገንዘብ የኢኮኖሚ ችሎታ ነው የኢኮኖሚ ችሎታ የሚባለው ደግሞ ሲብራራ ካለህበት ቦታ ሐጅ አድርሶ ሐጅ ላይ ለሚኖርህ ቆይታ እንደገና ተመልሰ እስክትምጣ ድረስ የሚበቃ የሆነ ወጪ ገንዘብ ሊኖርህ ይገባል አሁንም ሐጅ ደርሰ እስክትመለስ ድረስ የቤተሰብ ኃላፊ ከወንክ ባለትዳር ከወንክ ወይም አንተ የምታስተዳደራች ሰዎች ካሉ ደርሰ እስክትመለስ ድረስ ለነሱ ወጪ የሚሆን ነገር መኖር አለበት የምግባቸው የጤናቸው ተጠባዋቂ ማለት ነው እንዲሁም ደግሞ የቤት ክራይ በቤት ክራይ ከሆነ የውሃ የማብራት ለመጓጓዝ ትራንስፖርት እንደዚህ ነገራቶች መሟላት አለባቸው እንደ ገንዘብ እንደ ኢኮኖሚ ይህ ምን ያህል ይፈጃል ተብሎ የተቀመጠ ገንዘብ የለም በእስላም ለዚህ ወጪ ምን ያህል ይበቃዋል ብሎ እስላም ያስቀመጠ ለምሳሌ ዘካ ዋጅብ ለመሆን የተቀመጠ ገንዘብ አለ መነሻ የተቀመጠ ገንዘብ አለ 595 ግራም ጠገራው ብር የሚገዛ ብር ኑሮት አመት ከሞላ ዘካ ዋጅብ ነው ሐጅ ላይ ሓጂ ዋጅብ ለማድረግ ግን ይናክል ብር ያለው ተብሎ አልተቀመጠም ምክንያቱም እንደ ሰዎች ለሓጅ ወይም ለካዕባ ለመካ ያላቸው ቅርበትና ርቀት ወጪውን እንዲለያይ ያደርገዋል እንዲሁም ሐጅ ከሄዱ በኋላ እንደሚያስፈልጋቸው የግል ወጪዎቻቸው የሚያስፈልጋቸው መጠን ወጪውን ከፍዝቅ ያደርገዋል እንዳሉበት አገር ብሮክራሲ እንዳሉበት ሀገር የሐጅ አስፈጻሚ አካሎች ብሮክራሲ ወጪን ከፍዝቅ አደርገዋል ምናልባት አንዳንድ ሀገር ላይ ሐጅ የመሄድ ሰው ለመንግስት ይህን አክል መክፈል አለበት ሊባል ይችላል አንዳንድ ነገር ሰው ላይ ደግሞ ሐጅ ለመሄድ መጀመሪያ ተቀማጭ ብር ማስቀመጥ አለብህ ደረሰ እስክትመለስ ማስያዣ ነው ተቀማጭ ብር እያንዳንዱ ሰው ሊባል ይችላል ወዘተም አይታወቅም አንዳንድ ጊዜ ሐጅ ሲደርስ በሐጃጆች ላይ ብቻ የሚደረግ ጫና ሊኖር ይችላል ትራንስ የትራንስፖርት ጫና የትራንስፖርት ጫና የአየር ሊሆን ይችላል ወዘተ ጫናዎች ሊኖሩ ይችላሉ እነዚህ ሁሉ እንደየሀገሩ ይለያያሉ ምን ያህል መጠናቸው እንደ የዘመኑ በአንድ ሀገር ሆኖ የአምናና የዘንድሮ ሁሉ ላይ ይችላል ሊለያይ ይችላል ስለዚህ ባለበት ወቅት አሁን ዘንድሮ ሐጅ ለማድረግ ደርሰ ለመመለስ የሚያስፈልገ ወጪ ያለው ማለት ነው ምሳሌ ንውሰድ ምሳሌ መወስደው ሐጅ ማድረግ ችለው የላደርጉ ሰዎችን ለማሳየት ነው ምሳሌ ብንወስድ ባለፈው ሐጅ ዋጅብ የነበረው ወይ የሚያስፈልግ የነበረው ገንዘብ ዘጠና ምናምን ሺ 8ማ ተቅሪበ እንደዛ ነበር እንበለው መቶ ሺ ብንል ብንል እንበል መቶ ሺ ነው ብለን ብንል መቶ ሺ ብር ኑሯቸው ይሄ ወጪው ነው ይሄ የሚከፈለው ነው ለትራንስፖርት እዛም ላለው ትራንስፖርት ለአልጋ የሚከፈለው ነው ተጨማሪ ለራስ ወጪ ብ በብዛት ነው ቶ በል ለቤተሰቦች ደሰ ስክትመለስ ወር ይፈጃል ብለምን ማክሲምም ወር ይፈጃል ለወር ወጪ ብታስቀምጥ መቶ በል ብር ኑሮት አን ሰው 5 ብር ኑሮት ሐጅ ያልሄደ ሰው አላህ ፊት ምን ኦዝር ልትነግረ ነው ምን ምክንያት ልታቀርብ ነው የሚቀጥለው ሐጅ ሊጨምር ይችላል ሊቀንስ ይችላል ግን ልማት የፈለኩት ምንድን ነው የቻለ ሰው የሚባለው በገንዘብ ዙሪያ ይህ ነው በቃ ይህ ያለው ሰው ይህ ገንዘብ ያለው ሰው ሐጅ ማድረግ ዋጅብ ይሉበታል ለቤተሰብ ታወጣ ወጪ 50 ሺ ሊበቃ ይችላል 2 ሺ ሊበቃ ይችላል እንደ ከተማ እንደ ገጠር ይለያያል ስለዚህ ባካቸው እንደ ኢትዮጵያ በብዛት ሐጅ አድራጊዎች ከገጠር የሚወጡ ሐጃጆች ናቸው የእርሻ ስራ የሚሰሩ يا أرستو الدروج أربو تو الدروج ناتش ببزات يا ميارقود إسكام بالو تج أبات ماتنو نجادة يتني الله نجادة وش تني الله شو لمن حج ما تارقود سبحان الله يبر فكر كحج ودا لا يقدر شوي شو منا الله نتفر يجبا الله نتفر يجبا كالله كبر فكر يا الله فكر يبلت أباتشو كسرة فكر يا الله فكر يبلت أباتشو نجادة وجبريو كبتون شتو يا يا مرتا وشتو حج كهذا እናንተ እንዴት ነው አደራ ሐጅን መሄድ የቻለ ሰው ሲባል አንደኛው መቻል የገንዘብ መቻል ነው ሁለተኛው መቻል የአቅም የጤና የጤና የሰውነት መቻል የሰውነት የጤና መቻል ብሎ ማለት ካለበት ሀገር ሐጅ ሂደ የሐጅን ስነ ስርዓት ፈንጽሞ ተግብረ ለመምጣት የሚያስችልህ የጤና ይዘት ሊኖር ይገባል የአካል ሙሉነት ሊኖር ይገባል ለምሳሌ ያለህ የጤና ሁኔታ ካለው አየርም አንፃር ብንወስድ ሙቀት አይወድም ከሞቀው ትሞታለህ የሚል ሀይለኛ ሙቀት ቅዝቃዜ ነው መሆን አለበት ሊባል ይችላል ካለ በበሽታ አንጻር ወይም ደግሞ በእግር መጓዝ አይችልም ትንሽ ሊባል ይችላል ብቻ ዑለማዎች የጤናን ጉዳይ በተመለከተ የቻለ ሰው ብሉማት ምን ብሎ አስቀምጠዋሉ ብቻውን ትራንስፖርት ላይ መውጣት የሚችል ፈረስ ላይ ማለት ወይ መኪና ላይ ወይ አየር ላይ ብቻውን መውጣት የሚችል ብቻውን መውረድ የሚችል ብቻውን መራመድ የሚችል ብለው አስቀምጠዋሉ ይህን ጤናን ለመለካት ማለት ነው እና የጤና ጉዳይ ሙሉ ሊሆን ይገባል ሁለተኛው መቻል ነኝ ሶስተኛው መቻል ሴት ልጅ ማረም መኖር አለበት አቡሮት ሓጅ የሚያደርግ ሰው ከሷ ጋር መኖር አለበት ነቢዩ ለ ላ ለም በአንድ ቀን አንድ ጊዜ ዲ እንዲህ ብሎ ይናገራሉ ው ሰዎች ባሉበት ምን ላ ነቢዩ ለ ላ ሰለም ላ የክልዋና ረጅሉን ብምርአትን አንድ ወንድ ከአንድ ሴት ጋር ብቸኛ ሆኖ ቤተኛውም ቦታ መቀመጥ የለባቸውም ብቻቸው ሆኖ መቀመጥ የለባቸው ወንድና ሴት ዘመድ የሆነ ነሷ ለሴት ማሕረም የቅርብ ዘመድ የሆናት ወንድ ካለ እንጂ አሉ ቀጠሉና ወላ ትሳፊር ልመርአቱ ኢላ ማዓ ማሕረሚን አንድ ሴት ያለ ወንድ ዘመድዋ ጉዞ መጓዝ የልባትም አሉ ይህን ሐዲስ እንደተናገሩ አንድ ሰሓብይ ጥያቄ ያቀረበ የአላ መልእክተኛ ወይ እነ እምርአቲ የኔ ምስት ምስቴ ለሐጅ ተነስታ ወይኒ እክቱትብቱ ፊ ዝወት ከዛ ወከዛ እኔ ደግሞ እንዲ እንዲህም የሚባል ዘመቻ ጅሃድ ለመዝመት ተነስቻለሁኝ ምን ይሻላል ምስቴ ደግሞ ለሓጅ ተነስታለች ብሎ አላቸው ምን አሉት ነቢዩ ለ ላ ሰለም እርጃ ፈሑጅ ማዓ ምርአትከ ተመለስ ከምስት ጋር ሓጃድር ጋሉት ከምስት ጋር ሓጅ ያርግ ተመለሳሉ። እቲ ሴት ሐጅ ለማድረግ የምትጓዘጎዞ ምን ያህል ርቀት አለው አልጠየቁም ከማን ምንም ከምስጥ ለሴት ልጅ ሐጅ ለማድረግ መሕረም ወሳኝ መሆኑን የሚያሳይ ነው ይህ መሕረም ይባለው ባዓል ወንድም ልጅ አባት አጎት የጡት ዘመዶች የጡት ወንድም የጡት አባት ወዘተ ሊሆን ይችላል ምቻ ማግባት ሐራም የሆኑባት እስከ ዘላለሙ ማግባት ሐራም የሆኑባት ወንዶች እነሱ ናቸው ዙ መሕረም ይባሉት ከነሱ ካንዳቸው ሐጅ መሄድ ይኖር ሸርጥ ይሆናል ነው እዚህ ጋር እንግዲህ እዚህ ጋር ከቻል ነው ሐጅ መሄድ ዋጅብ ይሆናል ብለናል የመቻል ሸርጥ ማለት ነው የመቻል ሸርጥ እንደምንም አልፈነው ነው የመቻል ሸርጥ እንደምንም አልፈ ነው ሐጁን ማከናወን ከቻል መቅቡል ነው ሐጁ የችሎታ ሳይኖርህ ነውና ሐጅ ያደረግከው ሐጅ ውድቅ ነው አይባልም የእስላም ሐጁ ነው ይመዘገባል ገንዘብ የለህም ምንም የለህም ቡን አጋጣሚ አይታወቅም በሆነ አጋጣሚ ግን ራስን ሐጅ ቦታ ላገኘው ቀን መፈጸም ችለህ ተገኘ ምንም ገንዘብ ሳይኖርህ ሰው ሰጥትሆነልንበል ወይም በሰው ወሰደህ እንበል ብቻ ወይም ለስራ ምል በሄድክበት ተመቻችል እንበል ካደረክ መቅቡል ነው ሴቷም እንደዛው መሕረም ሸርጥ ነው ብለናል ግን ሐጁን አደረገች ሐጇ መቅቡል ነው ከወንጀል ጋር ያለ መሕረም ሐጅ ስላደረገች ማለት ነው የአካል ብቃቱም ያለው ሰውዬ ሰው የሚገፋው ሰው አግኝቶ ሰው እየገፋው ሐጅ ማድረግ ከቻለ በጋሪ እየተገፈ ከቻለ ሐጁ መቅቡል ነው ስለዚህ እነዚህ መስፈርቶች አንዳንዴ አንዱ ተገኝቶ አንዱ ላይ ይችላል ሰውየው ገንዘብ አለው ነገር ግን የአካል ብቃት የለው አካሉ አይችልም ሰውየው ገንዘብ አለው ዋጅብ ከሆነበት በኋላ ግን ጤናው ተዛባ አይችልም በሽተኛ ሆነ በገንዘቡ ላይ ዋጅብ ስለሆነ ከዚህ ቀደም ሐጅ ያደረገን ሰው ለሱ ሐጅ እንዲያደርግለት ወክሎ መላክ አለበት በገንዘቡ ገንዘቡን ይሰጣል ሐጅ ያስደርጋል ማለት ነው ሐጅ ዋጅብ ሆኖበት መሄድ ያልቻለ በገንዘቡ ዋጅብ ሆኖበት በአካሉ ግን ያልቻለ ማለት ነው ጀዛኩም ይረን እነዚህን አምስት መስፈርቶች ከተሟሉ ሐጁ ዋጅብ ነው መደረግ አለበት ላለሁኝ እስላም ይህን ያስተምራል بيجزيو حج المبرور كم يقدر يقول مرت يا الله باريا وش الله يا جن يزار يقدر ساتج بزينا بكالن وصلى الله وسلم على نبينا محمد وعلى آله وصحبه عبدك يا رباه لبى واعتمر عبدك يا رباه لبى واعتمر طَوَّفَ بِالْبَيْتِ الْعَتِيقِ وَذَكَّرْ طوف بالبيت